ተወደዳችሁ ይህንን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። የዩቲዩብ ቻናሌን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል። አብረን እንቆይ። ሰሞኑን ነብይ በረከት ተካ ኢጃቦ በፌስቡክ እና በተለያዩ የሶሻል ሚዲያ መንደሮች መነጋገሪያ ሆኗል። የመነጋገሪያ ርዕሱም የተለያዩ አገልጋዮች ወይም ደግሞ በቁጥር ተጠቅሶ 274 ገደማ አገልጋዮች በሲኦልና በመንግስተ ሰማያት አየው ብሎ ሲናገር ተደምጧል። በተጨማሪም ትናንትና የዳግማዊን እንደዚሁም የሶፊያ ሽባባውን ከዚህ ጉዳይ ጋር ተያይዞ የተሰጠው ምላሽ ተከትሎ እንደገና ነቢይ በረከት ተካ ኢጃቦ እነዚህን ሁለት ሰዎች ወደ ሲኦል ከቷቸዋል። እውን ወደ ሲኦል የመክተት ስልጣን ለነቢዩ ተሰጥቶታል ወይ የሚለውን ጉዳይ እንመለከታለን። በተጨማሪም ዘማሪት ሶፊያ ሽባባው ተቆጥታ የሰጠችው ምላሽ አለ፣ አሰማችኋለሁ። አብራችሁን ቆዩ። እንደ ገዛ ፈቃዳቸው በሚተነብዩ ነቢያትን እንባዮች ቤተ ክርስቲያን መልኳ እየተበላሸ ነው። ሁለተኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 21 ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። መቼም ይህ ክፍል የሚናገረው ስለ ብሉይ ኪዳን መጽሐፍት ቢሆንም በብሉይ ኪዳን የሰፈሩ ትንቢቶች ሁሉ በሰዎች ፈቃድና መሻት ላይ ተንጠልጥለው አለመነገራቸውን ማረጋገጫ የሚሰጥ ነው። ይህ መሰረታዊ መጽሐፍ ቅዱሳዊ የትንቢት ባህሪ በአዲስ ኪዳን ትንቢቶች ላይ የሚሰራ እውነት ነው። ትንቢት ፈጽሞ ሆኖ በገዛ ፈቃዳችን ልንተነብየው እና ልተንብይልወያን ወይም የሆነ ሰው ስላናደደን በቁጣ ከኪሳችን አውጥተን የምንናገረው ነገር በፍጹም አይደለም፣ ሊሆንም ደግሞ አይገባውም። ይህም ሆኖ ከተገኘ እንዲህ ያለው ትንቢት የሐሰት ትንቢትነቱን የሚያረጋግጥ ግብር ነው። እናም ከሰሞኑ አንድ ነቢይ ነኝ የሚል ወንድማችን መዳረሻዬ ሲኦል መሆኑን ከወዲሁ አርድቶኛል። መቼም ይህንን ስሰማ መጀመሪያ በጣም ስቅ ያለው፣ ኋላ ላይ ግን አስቤ ልቤ ያዘንም። በእውነት ትንቢት እንዲህ መቀለጃ እየሆነ መምጣቱን ሳስብ ከምሬ ተከፍቻለሁ። እውነት እንነጋገር ከተባለ ሲኦል መሄዳችንን አሊያም መንግስተ ሰማይ መጓዛችንን የሚነግረን ውስጣዊ የሆነ የእግዚአብሔር ድምፅ እንጂ የነቢይ ነን ባዮች ምስክርነት ፈጽሞ አይደለም። እኔ የእግዚአብሔር ልጅ እንደሆንኩና የእግዚአብሔር መንግስትን እንደመወርስ የዘውትር ምስክርነት የሚሰጠኝ የእግዚአብሔር መንፈስ ነው። ይህም በቃሉ የጸና እውነት ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አለቀ። የእግዚአብሔር ልጅ መሆኔንና የእግዚአብሔር መንግስት ወራሽነቴን ከነቢያት አፍ የምጠብቅ ተላላ አይደለሁም። በነቢያት አፍ አማካይነት ሲኦል እመደባለሁ ብዬም የምቃዥ ማስተዋል የጎደለኝ ሰው አይነት አይደለሁም። ያመንኩትንና የተከተልኩትን አውቃለሁ። በነቢይ ነኝ ባዩ ሲኦል ነው መዳረሻዋ ሲባል ሰምታችሁ ደረት የደቃችሁልኝ ሰዎች፣ ይህንን ያህል የዋህና በንፋስ የሚገፋ አይነት ሰው ሆናችሁ መታየታችሁ ያሳዝነኛል። ይህም በነገሩ ስቄ ብቻ እንዳልቀር የሚያደርገኝ ጉዳይ ነው። ምክንያቱም ነቢያትን እንባዮቹ ከእግዚአብሔር ቃል ሲጣሉም ልትሰሟቸው መፍቀዳችሁ በጣም በጣም ያሳስበኛል። ከዚህ ሌላ ክርስቶስን የሚያስክድ ነገር ነግሯችሁ ቢሆንስ አሜን ማን ኦፍ ጋድ ብላችሁ ልትቀበሏቸው ይሆን? ወገኖች እናስተውል። በእውነት እንደ እግዚአብሔር ቃል ከሆነ ፍርድና የሰዎች ዘላለማዊ ዕጣ ፈንታ መወሰኛ ቃል ያለው በጌታችን በኢየሱስ ዘንድ ብቻ ነው። የእግዚአብሔር ቃል እንዲህ ይላል፣ ማቴዎስ ወንጌል ምዕራፍ 3 ከቁጥር 11 እስከ 12 እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በኮተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። በመንፈስ ቅዱስ አጥምቆ ስንዴውን በጎተራው የሚከት በሌላ በኩል ደግሞ በእሳት ወይም በፍርድ አጥምቆ ገለባውን የሚያቃጥል አምላካችን ኢየሱስ ብቻ ነው። ይህንን ስልጣንና ፈራጅነት ኢየሱስ ለማንም አልሰጠም፣ ሊሰጥም አይችልም። በገነትም ይሆን በሲኦል ሊያኖር የሚቻለው ጌታ ብቻ። ማቴዎስ ወንጌል መጽሐፍ ምዕራፍ 13 ከቁጥር 30 ተዋቸው እስከ መከር ጊዜ አብረው ይደጉ፣ በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ ላለው አለ።
ኢየሱስ እንክርዳዱን ከስንዴ የሚለየው እሱ ራሱ እንደሆነ በግልጽ ተናግሯል። ከዛ ውጪ ያለ በነቢያት አፍ ያለ ቅብጥርጥሮሽ ሁሉ ለአቅመ ትንቢት ያልደረሰ ተራ ሟርት ነው። በነገራችን ላይ ነቢይ ነኝ የሚለው ታዳጊ ልጅ ስሜን ጠርቶ ሲኦል የመደበኝ 240 ገደማ የሚሆኑ አገልጋዮችን ሲኦል መግባታቸውን አረጋግጫለሁ ብሎ ማለቱን በጽሑፍ መኮነኔንና ለዛም ምላሽ አንዳች ነገር ፖስት ሳረግ በማየቱ ነው። ከዚያማ ወዲያው ከ240ዎቹ መጠቃለሌን በንዴት ተነሳስቶ ነገረኝ። በጣም ያስቃል። እንግዲህ ቀጥሎ የሚቃወሙ ካሉ የሲኦል ማገዶ መሆናቸው ነው። ለማንኛውም ይህንን ፖስት ያዘጋጀሁት ለነቢይ ነኝ ባዩ ምላሽ ለመስጠት ሳይሆን በእርሱ ንግግር የሚነዱትን ወገኖች በጽኑ እንዲያስተውሉና ነገሮችን በእግዚአብሔር ቃል እንዲመረምሩ ለማሳሰብ ነው። ተባረኩ። ዘማሪት ሶፊያ ሽባባው። ወደ ዘማሪት ሀና ተክሌ ጉዳይ ደግሞ ሲሻገር ወገኖቼ ዛሬ አንድ ነገር ቆም ብለን ብናስብ ደስ ይለኛል። በተለይ ወጣቶች ክርስትና በጌታችን ኢየሱስ ክርስቶስ ክብር የደም ዋጋ የተገኘ ውድ ሕይወት ነው። ይህ ክቡር ሕይወት ላልደረሳቸው ይደርስ ዘንድ ከኛ በፊት የነበሩ የእኛ እናትና አባቶች በማይመች ዘመን ለዚህ ወንጌል ብዙ ዋጋ ከፍለው የእኛ ትውልድ እዚህ ደርሷል። ብዙ ዋጋ የተከፈለበት ክርስትና ሄዶ ሄዶ የእኛ ትውልድ ጋር ሲደርስ እንደዚህ ከሆንን የእኛ ትውልድ ደግሞ በዚህ አካሄዳችን ምን አይነት ትውልድ ሊያፈራ እንዳለ አስቡት። በዚህ ሰዓት ሁሉም ክርስቲያን የቤተ ክርስቲያን ጉዳይ ሊመለከተውና ግድ ሊለው ይገባል። በተለይ ባለፉት ጥቂት ዓመታቶች ኃላፊነት በጎደለው ሁኔታ ከአዳራሽ አልፎ በየሚዲያው በአደባባይ በሚለቀቁ ጉዳዮች ከጉዳዩ ባለቤቶች አልፎ የእግዚአብሔር ስምና የእግዚአብሔርም ሕዝብ ለወንጌል በማይመች መልኩ እየተሰደበ አለ። የእግዚአብሔር ሕዝብ ለንጹህ ወንጌል እንጂ በቤተ ክርስቲያን ውስጥ ለወንጌል እንቅፋት በሆኑ ያልተገቡ ድርጊቶችና ወንጀሎች ዋጋ መክፈል የለበትም። በአደባባይ በመንፈሳዊ ስም ሽፋን ብዙ ወንጀል እየተሰራ በዝምታ የምናልፈውን ነገር የነገን መዘዙን አስበን በትክክለኛው መንገድ በቃ ትውልድ ይዳን ልንለው ይገባል። ከወንጌል በላይ የምናከብረው ክብር የለንም። ከወንጌል በላይ የሚበልጥብን ጉዳይም የለንም። ኖ ሞር ለዘብተኝነት፣ ኖ ሞር የሐሰት ትምህርት፣ ኖ ሞር የሐሰት ትንቢት፣ ኖ ሞር ስርዓት አልበኝነት። የእግዚአብሔር ቤት የእምነት ብቻ ሳይሆን የስርዓትም ቤት ነው። ሁላችንም እንመለስ። ዘማሪት ሀና ተክሌ። ከሰሞኑ የፓስተር ተዘራ ያሬድ ስብከት ጋር ተያይዞ የተላለፉ ወይም የተሰነዘሩ ምላሾች እኚህን ይመስላሉ። ከዚሁ ጉዳይ ጋር በተያያዘ በሌላ ጊዜ እንገናኛለን። ጤና ይስጥልኝ።